ጤናስትልኝ ኤምዲቪኒውስ ያለ ነው። ከአሸናፊ ግርማ ጋር። አሸናፊ ግርማ በኢትዮጵያ እግር ኳስ ላይ ትልቅ አሻራ ካሳለፉት የእግር ኳስ ተጫዋቾች ውስጥ አንዱ ነው። በኢትዮጵያ ከአሸዋ ሜዳ ተነስቶ እስከ አርጀንቲና የደረሰ ትልቅ የኢትዮጵያ እግር ኳስ ተጫዋች ነው። በአሁኑ ሰዓት ላይ በካናዳ አሸናፊ ግርማ ሶከር አካዳሚ ብሎ ከፍቶ እየሰራ ይገኛል። አሸናፊ ግርማ የህይወት ልምዱን ያለፈበትን እንደምን ወደፊትም ያለበትን ነገር በኤምዲ ኒውስ ላይ ዛሬ ያካፍለናል። በኤምዲ ኒውስ አዘጋጅ እኔም መዝሙረ ዳዊት መኩሪያ ስፖርት ኤጀንት አድቫይዘር እና የእግር ኳስ አሰልጣኝ አብራችሁ እንቆያለን። ዛሬ ከአሸናፊ ጋር አሸናፊ ግርማ በኤምዲ ኒውስም እጅግ አመሰግናለሁ። በኤምዲ ላይ ገብተህ ዛሬ የህይወትን ተመክሮ ልታካፍለን ዝግጁ ሆነ ፈቃደኛ ሆነ ስለተገኘህልን በእውነት እናመሰግናለን። ጤና ይስጥልኝ አሸናፊ። ጤና ይስጥልኝ ዳዊት። እኔም ከልብ አመሰግናለሁ ለዚህ ዝግጅት ይመጥናል ብለህ ለዚህ ፕሮግራም እንግዳ ስላረከኝ ከልብ በኤምዲ ስፖርት ስም እኔም ዋና አዘጋጅ አቶ ዳዊትን ከልብ አመሰግናለሁ። በጣም አመሰግናለሁ አሹ። የኢትዮጵያ ሕዝብ ስለ አንተ ማያውቀው ነገር የለም። አንተ በጋዜጣ ሰዓት እስከ አርጀንቲና በዓለም ዋንጫ በወጣቶች ላይ ያደረግከውን ሁሉ የኢትዮጵያ ሕዝብ ከአእምሮ አይጠፋም። በኢትዮጵያ ቡና በድሬዳዋ ላይ ያረከውን በሙሉ አይጠፋም እና እንደው አሹ እንደው ለአንድ ትንሽ ደቂቃ ልመልስና እንደው ያለውን ያለፍክባት ዝም ለትንሽ ደቂቃ እንደው ብትገልጽልኝና እንደው ያለፍክባት ምን ያህል ደስ እንደሚልክና ምን ያህል የሚቆጭ ነገር ካለ ያንን ነገር ጨምረህ ብትገልጽልን። አዎ ያው ኢትዮጵያ ውስጥ ያው እንግዲህ የሁላችንም ያናኗር ዘይቤ ያው የሚታወቅ ነው። እኔ ደግሞ እንደ አንድ የድሬዳዋ ልጅነት አሸዋ ሜዳ ላይ ያው በባዶ እግሬ በጨርቅ ኳስ እየተጫወትኩ ነው ያደኩት። በእግር ኳስ ጨዋታ ያው እግር ኳስ ጨዋታ ስለምወድ ብቻ ነው የምጫወተው የነበረው እና ወደፊት ስራ ይሆነኛል ወይንም ኢትዮጵያ ውስጥ ከሚጫወቱ ተጫዋቾች አንዱ ሆናለሁ፣ ሀገርን ከሚወክሉ ተጫዋቾች አንዱ ሆናለሁ፣ በዓለም መድረክ ላይ ደርሳለሁ ብዬ ሳይሆን አስቤ ሳይሆን የተነሳው ማንኛውም ኢትዮጵያዊ በሰፈር ውስጥ ኳስ ወዶ እንደሚጫወተው ተጫውቼ ነው በባዶ እግሬ ያደኩት። ግን እህል ውሃ የሆነና የእግዚአብሔር ነገር ሆነና ፈቅዶ ከብዙ ውጣ ውረዶች በኋላ የነበርኩበት ደረጃ ላይ ደረስኩ። ግን በማንኛውም ሙያ በማንኛውም ስራ እነኛ ያለፍካቸው ውጣ ውረዶች ሳይታዩ በአንዴ እዛ ቦታ ላይ የሚደረስ ነው የሚመስለው። ግን ብዙ ውጣ ውረዶች አሉ እና ወጣቶቹን መምከር የምፈልገው ከብዙ ውጣ ውረዶች ብዙ መሰናክሎችን አልፈው ነው እዛ ደረጃ መድረስ የሚቻለው። እና ለምሳሌ እኔ ቢሙከራ ሄጄ ማለት ነው አንተ ቀጭን ማን አስገባ ዘበኞቹ አላየሁም እንዴ ምናምን ብሎ ትሬኒንጉን እንኳን ሳልሞክር ነው ከግቢ ያባረረኛ ስታዩ። ግን ያ ሁላ ተስፋ አላስቆረጠኝም። እግዚአብሔርም ከኔ ጋር ስለነበረ ያንን ሁላ አልፌ የአገራችን አንዱ ተጫዋች ጥሩ ተጫዋች ልሆን በቅቻለሁ እና በዛ መንገድ ስንቱ ተጫዋች ቀርቷል ተስፋ በመቁረጥና ከብዙ መሰናክሎች ውስጥ አልፌ እዚህ ደረጃ ያው እግዚአብሔር ይማረው ከኔ ጋር ስለነበሩ እዚህ ያለሁበት ደረጃ ደርሻለሁ በእግር ኳስና ይሄ ከጥቂቱ ከብዙ በጥቂቱ አንዱን ምሳሌ ላንሳ ብዬ ነውና ከዚህ በላይ ትልቁ እንትን የለም። ገና ኳስ ላቁም ልቻል እንኳን አላየኝም። በቃ ሰውነቴ ላይቶ ዘበኞች አያዩህም እንዴ ምናምን ብሎ ሳያየኝ ነው የተባረኩት ከግቢና ይሄ ለኔ ትልቁ በቃ ትልቁ የኔ ከፈተናዎቹ አንዱ ነበር የሚል እምነት አለኝና ኢቨን
አብረው ኳስ ሰፈር ውስጥ ጫወቱ እንዴ አንተ በኳስ ከተደርስ ነው በዚህ ኪሎ ምናምን የሚልህ አይጣፋምና በመጀመሪያ ደረጃ አንዳንዱ ሰው ፊትነስና ማለት በቃ ፊት መሆንንና ውፍረትን ለይቶ ማያቀዙ ሰው አለና ያ ግንዛቤ እንዲኖረው ፈልጋለሁ ላለው ማለት ፊት ማለት በውፍረት ብቻ አይደለም በቃ ለዛ ላለህበት እንትን ብቁ መሆኑን የማይረዱ ራሱ ብዙ ሰዎች አሉና ብዙ ኳስ ተጫዋቾች በጣም ብዙ ማአተሺ ሰፈሩ ኳስ ተጫዋቾች በዚህ መንገድ አተናል እላለሁ እኔ እግዚአብሔር ከኔ ጋር ስለነበረና ተስፋ ባለመቁረጥ ነው እንጂ እንደኔ ደግሞ ስንቱ ሳይሞከር ተባሮ በዛው መጥፎ ነገር ውስጥ የገባ ስንት ብዙ ካሸናፊ የሚበልጡ ኳስ ተጫዋቾች ኢትዮጵያ አታለች የሚልምነት አለ በዚህ መንገድ እና ከብዙ ከብዙዎቹ ጥቂቷን ላንሳ ብዬ አሹ ዛሬ በሚዲ ስፖርት ላይ ያልተነካ ያልተዳሰሰ ያልወጣ ታሪክ ነገርከን ይሄ ኢነርጂ ሆናል አሁን ላሉት ልጆቻችን ወደፊት ለሚመጡት ጥራጭ ኢነርጂ የሚሆን ነው MDsport ተቋቁሞ ለዚህ ዓላማ እንደዚህ አይነት ጥሩ ፕሮግራሞችን ጥሩ የነበረውን ነገር ወደፊት ምንቀጥለበት ነገር እንደዚህ የሚያጫውቱን ሊኖር ነው አሹ በእውነት ዛሬ በMDsport ላይ ያካፈርከን ያልተነካ እስካሁን ያላወጣት ነው ጅግና መሰግናለን በMDsport ላይ ያላችሁት መዝሙዳዊት የማኩሪያ ስፖርት ኤጀንት አድቫይዘር አዘጋጅ ከእናንተ ጋር ነኝ አሹ እንደው እንዳረሳትና ከጋርዛቶ ጋር የነበረውና በጋርዛቶ ቲም ውስጥ የነበረው ስፒሪቹዋል የነበረው አንተ ምን አይነት ፊዚካል ነበር ኤክሰርሳይዝ በግል ተሰራ ነበር ወይ እንዴት ሰውነት ቀጭን የሆነ ሞር ፊት የሆንክበት ምክንያት ምን አይነት ፊዚካል ኤክሰርሳይዝ ተሰራ ነበር በግሌ አልሰራም ነበር በግል ከማይሰሩት ተጫዋቾች አንዱ ቢባል ምንም ያለፈ ነገር ስለሆነ ወላችን መታደር ግን የፈለገ ቢሆን አሰልጣኝ የሚሰጠኝ ትሬኒንግ በሚችለው አቅም ሁሉ ጨርሳለሁ አላቋርጥ ማንኛውም አሰልጣኝ የሚሰጠኝ ትሬኒንግ አከብራለሁ ማንም አለቃይ ከሆነ ትሬኒንግ አልቀርም ትሬኒንግ የሚሰጠኝን በብቃት ጨርሳለሁ ያ ነገር በደንብ ጠቅሞኛል የሚልነት አለ ምንም አይነት ኤክሰርሳይዝ ቢሰጥ የተፈጠረ ነገር ሊሆን ይችላል አይደክመኝም ምንም ነገር አይደክመኝም ኢቭን ኩፐር ቴስት ራሱ ዶክተር አያሌው መጠየቅ ይችላል በዛን ሰዓት ሪካርዱ በኔ ነበር ኩፐር ቴስት ራሱ ምንም ነገር ትሬኒንግ ላይ ምንም ነገር ቢሰጥ አቅሜ የፈቀደው ነው ለሰራው አይደክመኝም ያ በዛ ሰዓት ላይ በጋዛቱ ቲም ውስጥ በመናስተውስበት ሰዓትና በመናይበት ሰዓት ላይ አንዱ በጣም በፍጥነት ኳሱን ድሪብል አድርጎ ክሮስ ከሚያደርጉ ተጫዋቾች አንዱ ነህና ሙሉ ሜዳ ተጫውታለ ሳይለክምክና በጣም ይገርመን ነበር ያካል ብቃት ምን አይነት ያካል ብቃት ሰራለን ብለን ነበርና ብዙ ጊዜ ቀጭን መሆን ፊት አለመሆን ብለን እንደነገርከን ነው ፊት ሆኖ መገኘት በአቋም በጣም ይገርመን ነበርና ወደ ጋርዛቶ ቲም ለመልሰና በነበረው ስካላማንጫ የدرسከባቸው እንትን ውስጥ እስቲ ያንን ስፒሪቹዋል እንዲብንሰራ ከዛ በላይ እንሄድ ነበር እንዲቦን ደግሞ ደስተኛ ነበርን እንደው ይሄ ቀርቶብናል ብለክ እንደው ምታሳልፈዋለ እኔ ብዙ ጊዜ ምናምን አለው መሰለ በምንም መድረክ በምንም ቦታ እግዚአብሔር የፈቀደው ነው የሚሆን እግዚአብሔር ከፈቀደው ውጪ ምንም አይሆን እኔና አንተ አሁን የተገናኘነው እግዚአብሔር ስለፈቀደ በምንም ነገሮች ውስጥ እግዚአብሔር ማስገባት ስለምፈልግ ማለት ነገሮች ሁሉ ያለሱ ፍቃድ ምንም አይሆን ስለዚህ እኔ ሁሉ ጊዜ የምናገረው በህይወቴ ለኔ ይጣቀማሉ ለኔ
ይሆናሉ ያላቸው ሁሉ ነገር እግዚአብሔር አድርጎት እና ያጣውት ነገር በህይወቴ አለ በያላስ በክርኳስ ጨዋታ በኔ ሰዓት የሚገቡኝን ክብር የሚገቡኝን ነገሮች አድርጋል ያልሆኑት ነገሮች ደግሞ እግዚአብሔር ስላልፈቀደ ነው ብዬ ነው ማለት ስለዚህ እግዚአብሔር የፈቀደው ነገሮች ሁሉ ስላሉ ሚቆጨኝም አልተሳኩም ብዬ ምላቸው ነገሮች የሉም ለምን እግዚአብሔር ለኔ አይጠቁም ያለውን እንደሱ ፈቃድ አድርጎታል ለኔ ይሆናል ያለውን አድርጎታል ስለዚህ ምንም ይጎደለ ጋርዚያቶን ግን እኔ አይደለም ጋርዚያቶን ከሰፈር በጨርቁ ኳስ ላሰለጠኑ አሰልጣኞች ባጠቃላይ ክሬዲት ሰጣለሁ ለምንኛ ልጅ ሆነን አሽዋ ላይ የሚያጫውተን የሚያስሮጠን አሰልጣኝ ነው ለኔ ባሽዋ ላይ በባዶ ግሬ ክሬዲት ካሽዋ ውስጥ ያወጣው መመታው ኳስ ነው አሁን እዚህ ላይ ሜዳ ላይ ስትወጣ እንደ ቀልድ ኳስ እየገባ ስትመታ ኳሱ የሚሄደው ስለዚህ እነኛ ራሱ ሰፈር ውስጥ ያሉት ያሰለጠኑኝ አሰልጣኞች ሰፈር ውስጥ አብረውኝ የተጫወቱት አሰልጣኞች አብረውኝ የተጫወቱት ተጫዋቾች ኳስ ባያቀብሉኝ እኔ ኳስ አቀብላቸው ኮንትሮል አድርጎ ጎል ባያገቡ ምናምን እኔ እየተነሳው እዚህ አልደርስም ነበርና በመጀመሪያ ደረጃ ክሬዲት ከሰፈር ውስጥ አብረው ይላደጉት ጻናቶች ላሰለጠኑኝ አሰልጣኞች ክሬዲት በመስጠት ነው ምንነሳ እነኛ ሰዎች እዛ ጋር ባያሰለጥኑኝ እነኛ ሰዎች ታዳጊ ቡድን በራይ ቡድን እስክደርስ ባያደርጉኝ ጋርዚያቶን አላገኘ ከነሱ በክሬዲት በመስጠት እነሳና ጋርዚያቶ ላይ ግን ስመጣ ጋርዚያቶን ማደንቅበት ዋናው ምክንያት ያመነበትን ነገር ያደርጋል ገማ ያመነበትን ነገር ያደርጋል ለምሳሌ ትልቁ ማንንም የሚከራከረኝ የለም ኢትዮጵያ ውስጥ አሁን እንደ አሸን ውሃ እንዲጠጣ ያስጀመረው ጋርዚያቶ ጋርዚያቶ ከመምጣቱ በፊት በማወቅም ይሁን ባለማወቅ ትሬኒንግ አቋርጠ ውሃ መጠጣት አትችል እሱም የሚመጣል የነበረው በጀሪካን ነበር እሱንም መጠጣት አትችል ጋርዚያቶ ግን ከመጣ በኋላ በየአንዳንዱ ድሪል ዳይድሬት እንዳታደርግ ውሃ ተጠጣ ነበር እና ጋርዚያቶ ምን ተባለ ከሃይላንድ ብር ተቀብሎ ነው ሃይላንድ በገፍ የሚያስገዛው ምናምን ተባለ ግን እሱ ስራውን ነው እየሰራ የነበረ ትሬኒንግ ሲያሰራ ያው ላንታ ነገር ገባ ላ በፈሰሰ ቁጥር ዳይድሬት አርገ የማይሆን ነገር ውስጥ ልትገባ ትችላለህ ለከሱ ከኢትዮጵያ ከሄደ በኋላ እንደ አንድ ባጀት የሃይላንዱዋ የምናምን በባጀት ተይዞ በየትሬኒንጉ ሃይላንድ መምጣት ጀመረ ከዛ ይዞት የሚመጣው ድሪል ያሰራ ለምሳሌ እሱ ይጠቅማል ለልጆቹ ብሎ 20 ዙር ሊያዞርህ ካሰበ በጣም ካቃተ ሊያስወጣ ይችላል እንጂ ትጨርሳለህ ደጋግሞ ያሰራ አንድ ወር ሙሉ ማለት ነው አንድ ወር ሙሉ ካልሰራህለት ይቀንሳል ለዛ ላይ ካልመጣ ማለት ነው እና ከሱ ምን ተምሬያለሁ ያመነበትን ነገር ይዞ የመጣውን ነገር እገሌ እንዲስላለው አይቀየም ያመነበትንም ነገር በማድረጉ ወርልድ ካፕ ደርሷል እና የሱ የመጨረሻው ትልቁ ታርጌቱ ያ ነው እዛ ደርሷል እንደ ከዛ በኋላ ጋርዚያቶ ያለውን ሲቪም ያው ማየት ይቻላል ብዙ ሰርቷል ከኢትዮጵያ ከወጣ በኋላ ማለት ከዛ በፊት የነበረው ሳይሆን ያው እዚህኛን ካደረሰ በኋላ ያለውን ነገር ማለት ነውና ያመነበትን ነገር በማሰራቱ ያመነበትን ነገር በማድረጉ አንድ ከሱ የተማርኩት ትልቅ ነገር ያ ነው
ድምጻሹ ያ ነው አሁን አይሰማም ይሰማል ይሰማል ከተረከው ኦኬ እና ያመነበትን ያደርጋልና በጣም ጥሩ ግዜ ነበር እንደገና ደግሞ ምንድነው በዛን ሰዓት ያ ሁሉም ሰው ለበራይ ቡድንም ተወጣጥቶንም አዲስ ነው እና እዛ ኢቨን አርጀንቲና ላይ ስንሄድ ምንም እንትን መካካድ የሌለብን ነገር ምንድነው አብዛኞቻችን እንዳውም ጥሩ ተጫውተናል ማለት አብዛኞቻችን በቃ አሜሪካ ቤት ጋር ነው የሚከደው ምናምን ነው እናስብ የነበረ የት ነው አሜሪካ እንዴት ነው የሚገባው እንዴት ነው የሚቀረው ምናምን ነበር እንትንም ይለውና ያንን ሁላ ነገር ተቋቁመን የመጀመሪያ ባለ መድረክ ላይ ደርሰን ያንን የመሰለ ጨዋታ ተጫውተን እዛ ታሪክ ላይ መሳተፋችን ራሱ በጣም ትልቅ ሰክሰስ ነው ብዬ አምናለሁኝና ጥሩ ጊዜ አሳልፈናል እኔንም ከኢትዮጵያ ህዝብ ጋር ያስተዋወቀኝ ያ ውድድር ነውና በጣም ደስ የሚል ዋው አሹ ያካፈልካለ ትልቅ ነገር ነው በእውነት ደምስ አሹ ጥሩ ጊዜ ነበር በጣም ትልቅ እንትን ነው አሸናፊ ግርማ በኤምዲ ስፖርት ላይ ላይቭ ባውን ሰዓት ከኛ ጋር ይገኛል አሸናፊ በእውነት ትልቅ ነገር ነው ይሰማላችሁ አዎ ይሰማል አሸናፊ ግርማ በእውነት ከኛ ጋር በኤምዲ ስፖርት ላይ ተገኝተ ይሄን የመሰለ ጣፋጭ ሆነ የህይወት መክሮ ስላካፈልከን ምንድነው የምንፈልገው የኢትዮጵያ ተጫዋቾች ባውን ሰዓት ከእንደዚህ አይነት ተጫዋች ትልቅ ቦታ ከደረሰ ተጫዋች ያለውን ነገር እንዲማሩ ወደፊት ምን እንደሚሆኑ ይማሩበትን ሐሳብ ነው መፈጠረው ይሰማላሹ አዎ ይሰማኛል አዎ ካንተ የሚማሩት ነገር ነው ወደ አሁን ወደ ካናዳ የሚገኘው የካናዳ አሸናፊ ሶከር አካዳሚ እንመለሳለን። ይሄ አካዳሚ መቼ ተቋቋመ? በምን ሐሳብ ላይ ነው? ይሄ አካዳሚ ያው እንደመጣው ነው እዚህ ሀገር ውስጥ 2018 መጀመሪያ አካባቢ ነው የተቋቋመው። ዋናው ያቋቋምኩበት ምክንያት ምንድነው? ከኢትዮጵያ ከመምጣቴ በፊት ድሬዳዋ አዲስ አበባ ፍቃድ ወስጄ ነበር የህፃናቶች ማሰልጠኛ አካዳሚ እና እዛ ያለው ማስበው ነገር ስለነበረ እዚም ስመጣ ለምንድን ነው ኮሚኒቲው ላይ ልጆችን ስልጠና ማልሰጠውና በአካዳሚ ደረጃ ለምንድን ነው ማስረጭ እማሊዛቸው አብዛኛው ታዳጊዎች ከኤሌክትሮኒክስ ጋር ነው ግንኙነታቸው ቤት ቁጭ ብለው ቴሌቪዥን ነው ስልክ ላይ ነው ታብሌት ላይ ነውና ለምንድን ነው እነሱን አትሊስት አንድ ልጅ ብታበቃ ቀላል አይደለም አንድ ልጅ ብታገኝ 10 ልጅ ምናምን አይደለም እኔ እንትሪ አንድ ልጅ አገኘህ ማለት ቀላል አይደለም ለኛ ኮሚኒቲና ያንን ተነሳውኝ በአመቱ ሲጨምር ሁለቱን አመት ያው እንደምታውቀው ኮቪድ ነበረ ሁለቱን አመት አረፈ አሁን ላይ ኦልሞስት ወደ 90 ሰልጣኞች አሉ በየእድሜያቸው ከ6 እስከ 8 ከ9 እስከ 11 ከ12 እስከ 15 አሉ ሶስት ግሩፕ ናቸው አሁን ሴቶች ጀምረን ኦልሞስት ሴቶች 10 ሴቶች ጀምረዋል እና ፕላኔ የኔ 90 ወንዶች 30 ሴቶች ነው 120 ነው ኦልሞስት 100 ደርሰዋል እና እያደገ መጥቷል እዚህ ላይ ደርሷል አሁን ከዛ በኋላ ደግሞ ምንድነው አውሮፓ በየእድሜው አውሮፓ ላይ ውድድር አለ ኢቨን እናንተ ጋር አሜሪካ ውድድር አለ
ከዛውን ሁለተኛው ስቴፓችን ደግሞ ወደዛ ነው የሚሆነው አሁን እንደገና ደግሞ ኪችነር ባለፈው ሄጄ እዛ ያሉ ኮቾች ነበሩ እነሱን እንደ የህፃናቶች እንዲጀምሩ አረኳቸው የትልልቆች አሏቸው አረ ምናምን ሲሉ ኖ ችግር የለውም ይመጣል ወላጁ ደስ ይላል ነው የሚመጣው ልጆቹ እኛ እንትን ካላላቸው አትሊስት ሊጠፉብን ነው እና መጀመር አለባቸው አልኳቸው እነሱ ራሱ ገረማቸው የመጀመሪያ ቀን 50 ህፃናት ይመጣላቸው አሁን የነሱም ሀሪፎ ነው አሁን የፊታችን ቅዳሜ ጁን 18 ፍሬንድሊ ማች ኪችነር ሄደን አለ ከነሱ ጋር ከዛ ደግሞ ከሁለት ወር በኋላ የመልስ ሲኖረና በቃ ልጆቹንም በዛው ይነሳሳሉ ቤተሰብ ለቤተሰብ ይተዋወቃልና ከእንደዚህ በመጀመር ወደ ትልቅ መደረስ ይቻላልና አሁን ፍሬንድሊ ማች አለን ወደዛና አካዳሚው አመሰራረቴና አሁን ያለበት ሁኔታ ይመስላል ከዛ በተረፈ ኢትዮጵያን በየኤጃቸው እግዚአብሔር ሀገራችንን ሰላም ያድርግልን እዛም ሄደው እዛ ካሉ አካዳሚዎች ጋር እንዲጫወቱ ከዛም ወደዚህ ለመጋበዝ ነው ትልቁ ፕላናችንና እግዚአብሔር ይጨመርበት እግዚአብሔር ያሳካው ነው ማለት ዋው ዋሹ ሐሳብ እግዚአብሔር እንዳሳካል በኤምዲስፖርትስና በኢትዮጵያ ህዝብ ስም እመኛለሁ ትልቅ ሐሳብ እቅድ ነው ያለው አሸናፊ ግርማ በአሁንስ አትላይ እንደምናውቀው ኢትዮጵያ ዲያስፖራ ወይ ኢትዮጵያ ዲሰንት ፕሌየር ፕሮፌሽናሎች ውጭ ሀገር ይገኛሉና ትላልቆቹ ለሀገራቸው የሚጠቅሙበትን ሐሳብ እቅድ አንስተው ወደ ኢትዮጵያ የሚመለሱበትና ለኢትዮጵያ የሚጫወቱበት ወይ ደግሞ ከቡድኑ ጋር እንዴት እንደሚጫወቱ የሚለውን ነገር ከመንግስት ጋር እየሰራን እንገኛለንና ምንድነው አሁን አንተ የምታሳደጋቸው ልጆች የምትይዛቸው ልጆች ነገ ትልቅ ቦታ ይደርሳሉ ነገ ትልቅ ሲሆኑ ሀገራቸውን ይመኛሉ ያንተ እቅድ እነዚህ ልጆች ለሀገራቸው ወደፊት እንዲጫወቱ እቅድ አለህ አው አረ አይደለም ለሀገራቸው የትም ትልቅ ቦታ ደርሰው ቢጫወቱ ደስ ይለኛል እቅድም ያ ነው እንጂ ቅድም እኮ አልኩ አንድ ልጅ ከወጣ ራሱ ቀላል አይደለም ለኮሚኒቲያችንም ለሀገራችንም በትክክል እና ስትለፋ ጊዜን ሰጠ ስትለፋ የምትጥረው እኮ እዛ ለማድረስ እና አንድ ልጅ ራሱ ብታበቃ ቀላል አይደለም ከዛ በተረፈ ደግሞ አይደለም ትውልደ ኢትዮጵያዊ አይደለም ኢትዮጵያዊ ሌላም ሰው ድል እየተሰጠው አይደል እንዴ የመጣ በየክለቡ እየተጫወተ ስለዚህ በሩን ከመዝጋት ትራያውት ያድርጉ ይሞክሩ ስንል እኮ ይጫወቱ አይደል አሁን ያሳዩ ነው ትልቁ መብቱ ያሰልጣኙ ነው በግድ ያዝ የሚል ህግ የለም አሰልጣኙ ግን አይቶት ከወደደው ግን መያዝ ይችላል ዋናው ውሳኔው የኮቹ ስለሆነ ማለት ግን እድሉ በሩ አይዘጋባቸው አትሊስት ይታዩ ይሞከሩ ክለብንም አገርንም የሚጠቅሙ ከሆነ እንደማንኛውም እግር ኳስ ተጫዋች ይሞከሩ ትሬኒንግ ያድርጉ ቴክኒክ ኮሚቴም ያለ ከኮቹ ካለ ከቴክኒክ ኮሚቴም ኮቹ አይተዋቸው ውሳኔያቸውን ነው እንደንዲንዲንዲ ቆላቸዋል የኔና ሻሽን ማለቱ ጥሩ ነው ዝም ብሎ በር ከመስጋት ማለት እና ትሬያውት እንዲደረጉ ቢፈቀድ ደስ ይለኛል ለምን የኔ ወይ ያንተ ወይ የሌላው ሰው የሚልከው ሰው ሳይሆን ዋናው እዛ ጋር ያለው ኮቹና የኮቹ አጋዦች ቴክኒክ ስታፍ ስለሆነ ወሳኙ በር ባይዘጋባቸው ከመጀመሪያው ሀሪፍ ነው የሚል እምነት አለ በቃ መሞከር አለባቸው የሚል እምነት አለ ዋው እጅግ ደስ የሚል ሐሳብ ነው አሹ እኛም በኤምዲስፖርት ላይ ዛሬ ለመግለጽ እንሞክረው በቅርብ ቀን እርግጠኛ ነኝ ጥሩ ሐሳብ ጥሩ ቅድ ጥሩ ተስፋ ያለው አንድ ዜና ለኤምዲስፖርት ላይ
በሳምንት ምሁል ሳምንት ከመንግስት መልስ እናገኝበት ተስፋ ነገር አግኝተናል። ምንድነው እነዚህ ተጫዋቾች ለሀገራቸው በምንም አይነት ፕሮፌሽናላቸው ዓለም ላይ ጨዋቱ ነው ሀገራቸውን የሚያገለግሉበት ተስፋ የሚሰጡበት እነሱም ደግሞ ልምዳቸው የሚያካፍሉበት ኢትዮጵያ ያሉት ተጫዋቾች ይጎላቸዋል አይችሉም ሳይሆን ከውጭ ያለው ልምዱ ሌላ ነገር ተጨማሪ ነገር ነውና ከፊት የሚያርከው ሆነ የሚመጥን ከሆነ እንዲቀርብ ነው ስካውንድረስ ስንወታውት የነበረው አሁን ደግሞ ከመንግስት በፓስፖርት ጉዳይ ላይ ኢሹ ነበር ተባለው አሁን FIFA ምንም አይነት የፓስፖርት ኢሹ አያቀርብም ለምሳሌ አሸናፊ ልጅ ሀገሩ ሄዶ ይመጫወት ባሸናፊ ትውልድ ሀገሩ በአባቱ ያገሩ ልጅ በሚል ስለዚህ ቀላል ነገር ነው ምንም አይነት በእግር ኳስ ብቻ ሳይሆን ፕሮፌሽናል ተጫዋች ስፖርተኛ በመሆኑ ቴሪቶሪን ሀገሩን የነበረበትን ወይ ደግሞ ባክ ሆም ካንትሪን የማገልገል በፊፋም በምንም ግልጽ የተቀመጠ ነው ስለዚህ ይሄንን ኢሹ ከመንግስት ጋር እየፈታን እንገኛለን አዲስ ዜና በአዲስ አሳሳብ በአዲስ ቅድ እንዴት ይፈታል እንዴት ይሆናል የሚለውን ነገርና ምን አዲስ ዜና አገኘን የሚለውን በቅርብ ቀን በMDsport ላይ እንገልጻለን አሸናፊ ይሄን ሐሳብ በMDsport ላይ ስለተገኘና ሐሳብ ስለቀረብክ እጅግ ደስ ይለናል አሸናፊ እንደው ልምድህን ጨምረ ወደፊት ጨምረ የኢትዮጵያ ተጫዋቾች አሁን ያሉት ግብጽን አሸንፈዋል ግብጽን ማሸነፋቸው እጅግ ደስ ይለናል የሚቀጥለውን ጨዋታ ከሶስት ወር በኋላ የሚደረገውን ከጊኒ ጋር እንደው በምን ይወጡት ምን ይሁን ብለህ ትመኛለህ አዎ ጥሩ ጥያቄ ነው ምን እንዳለ ታውቃለህ አሁን ቀደም ባነሳው ላይ ብዙ ሀሪፍ ተጫዋቾች ባሉ ቁጥር አማራጭ ይሰጣል አማራጭ ከሰፋ ደግሞ በጣም ሀሪፍ ፐርፎርማንስ አንዱ እግር ኳስ ጨዋታ ያው አቋም ነው ፐርፎርማንስ ከወረደ በፐርፎርማንስ ከሄድ ከአማራጮች ብዙ ካሉ አገር አትጎዳም ኮቹም አይጎዳም እና ግብጽን ማሸነፋችን ከምንም በላይ የሚያስደስት ነው ማለት ግብጽን ያሸነፉት እኮ እዛ ያሉት ተጫዋቾች ወይን ማሰልጣኞቹ ብቻ አይደለም ኢትዮጵያን አታሸነፉት ኢትዮጵያ ስታሸነፍ ደግሞ ሁላችንም ነው ያሸነፈው ይሄንን የመሰለ ግን አንድነት ያመጡልን እዛ ያሉት ስብስቦች ናቸው ኢትዮጵያም እንድታሸነፍ ያደረጉት እነሱ ናቸው ትልቁ ምስጋና ሊገባቸው ይገባል ዋናው ምንድነው በእግር ኳስ ትግል ውስጥ ከመጀመሪያው ጨዋታ የነበረባቸውን ድክመት አሻሽለው በዚህኛው ጨዋታ ጠንካራ ጎናችን ስለበዛ አሸንፈነው ተናል ለለባዶ ግብጽ ለለባዶ ግብጽን ስናሸንፍ ደግሞ ኮች ስታፉ ደግሞ እንደ ክፍተት ብናሸንፍም እንደ ክፍተት ደግሞ የታያቸው ነገር ሊኖር ይችላል ለቀጣዩ ጨዋታ ጠንካራ ያሉትን ነገር ማስቀጠል በማሸነፍ ውስጥ ደግሞ ያሉትን ደካሞች ነገር በመዝጋት ለሚቀጥለው ጨዋታ ለጊኒው ጨዋታ የበለጠ የበለጠ ማሸነፍ እንድንችል ያሉትን ጠንካራ ጎኖች ማስቀጠል ጥሩ ነው ከኔ ካለኝ ለምድ ለምሳሌ በእኛ ሰዓት በነበረው ብሔራዊ ቡድን በለው ወጣት ቡድን ኦሎምፒክ ቡድን አዳጊ ቡድን ሁሉም ላይ ተጫውቻለሁ ሁሉም ላይ አንበልነት አሳልፌያለሁ ግን ስናሸንፍ ሰውም ደስታውን በጣም የኢትዮጵያ ህዝብ ኳስ ይወዳል ለመዝናናትም ስትሄድ ተጋባዥ ነህ እና ያ ውድድር ብቻ ይመስለናል በቃ የመጨረሻው ጨዋታ ያ ውድድር ብቻ ይመስላል
የመጨረሻው ግን ጨዋታ የመጨረሻውን ግብ ስትመታ ይሄ በጣም ከብዙ አመታት በኋላ የተገኘ ድል ነው። የድልም ከድልም በላይ ጣፋጭ ድል ነው። እንዳልኩ ነው በጣም ሙሉ ስታፉ ሊመሰገን ይገባል። ብላችንም ቆመልና ጨበጭብ ይገባል። በዚህ ውጤት ግን የመጨረሻው አይደለም። ግን የመጨረሻው አይደለም። የመጨረሻው ስላልሆነ ጠንክረን ልንሰራ ይገባል። ልንዘናጋ አይገባም። ለምን የተከተወሰኑ ወራት በኋላ ከግኒ እንጫወታለን። በእነኚህ ወራት ውስጥ የብቃት መጠበቅ የብቃት አለመጠበቅ የጉዳት የአንዳንድ ነገሮች ምናምን ክፍተቶችን እንዴት ነው ጠብቀን ይሄንን ብቃታችንን ጠብቀን ለሚቀጥለው ጨዋታ መዘጋጀት ያለብን። ያን ነገር እያንዳንዱ ተጫዋች አሁን ክለባቸው ሲሄዱ የራሳቸው ቶርናመንት አለ የኢትዮጵያ ፕሪሚየር ሊግ ያ ነገር ስላለ ጊዜውም ረጅም ስለሆነ ይሄንን ብቃት ደግመው እንዲያሳዩን ሁሉም በየግሉ ራሱን ከዚ የበለጠ ብቃት አጠናክሮ እንዲመጣ እንጂ ይሄኛው ጨዋታ አዘናክቶት ራሱን አውርዶ እንዳይመጡና በዚህኛው ጨዋታ ራሳችንን አዘናክተን መዝናናት አብዝተን ተኮፍሰን ምናምን ለኔክስት የኢትዮጵያ ህዝብ ደሞ ኳስ ወዳድ ስለሆነ ለኔክስት ከዚህ በላይ ነው የሚጠበቀው እና የበለጠ ህዝቡን ለማስደሰት እያንዳንዳችን ራሳችንን ጠብቀን ለዚህ ውድድር ለመድረስ ዝግጁ መሆን አለብን ብለው ተጫዋቾቹ ከዚህ በላይ ህዝቡን ለማስደሰት ብለው ባይምሮም በፊዚካሊም ተጠናክረው መቅረብ አለባቸው የሚልምለታል። እና ወሸናፊ ከዚህ ቀደም ኢቭን እኔንም ጨምር የሚሸውደን የኢትዮጵያ ኳስ ይወዳል ቀደም እንዳልኩ ነው ባገኘ ቁጥር በልተ የጠገብ ካይመስለው ጠጥተ ጥም የቆረጠለት አይመስለውም። እና ያኛው አንዱ ድል የመጨረሻው ምዕራፍ የደረሰን ይመስላል ነበር። እና ይሄ የመጨረሻው ምዕራፍ አፍሪካ ዋንጫ ማለት ነው። ከዛ ደግሞ አፍሪካ ዋንጫ ላይ የዚህኛው የመጨረሻው ምዕራፍ አፍሪካ ዋንጫ ማለት ነው። የእለቱ የ90 ደቂቃ ደግሞ ግብጽ ማሸነፍ ነበር። አሸንፈናል። ከብዙ ቀደም እንዳልኩ ነው ከብዙ አመታት በኋላ ግብጽን አሸንፈናል። ይሄ ለሁሉም ትልቅ ክብር ትልቅ ምስጋና አለኝ። የኔክስት ደግሞ ትልቁ ግብ ጊኒን ማሸነፍ ነው። ጊኒ ፊዚካሊም ሜንታሊም አሁን ሚሰጠን ግምት ከበድ ያለ ነው። ስለዚህኛ ደግሞ የበለጠ ከበድ ብለን መገኘት አለብን። ይሄዳል ያደርጉታል አዎ ያደርጉታል የሚልም መጣለኝ። ለምን ሙሉን 90 ደቂቃ ቁጭ ብዬ ስላየው ጨዋታውን ማለት ነው። ደስ የሚል በጣም ተደስቼ በጣም ደስ ብሎኛል በልጆቹም በኮቾቹም በሁሉ። ስለዚህ ለኔክስቱ ጌምም ከዚ የተሻለ ነገር ልጆቻችን ያሳዩናል የሚልም መጣለኝ። ግን እንደኛ ግዜው በአንድ ጨዋታ ተረክተው ተሸውደው ለኔክስት ጨዋታ እንዳይዘናጉ ካለኝ ልምድ ማካፈል ፈልጋለሁ። የኔክስቱ ጨዋታ እያንዳንዱ ጨዋታ ወሳኝ ስለሆነች አትሊስት ለማለፍ አውይ ጨዋታ ከቻለን ማሸነፍ ካልቻለን ድሮ ማድረግ ስላለብን በዛ በኩል ኮቾቹ ያስቡበታል ይሰራሉ የሚልም ለታለኝ ያደርጉታል። በሞያም ጥሩ ኮቾች ነው ያሉት ጥሩ ነገር ስላላቸውም ነው ትልቅ ብልጫ ሳይተውም ያሸነፉት። ስለዚህ ያንን ለማድረግ ከዛ ከግብጽን ካሸነፉባት ቀን ጀምሮ
ለኔክስቱ ጌም ራሳቸውን መጠበቅ አለባቸው የሚል እምነት አለኝ። ይጠብቃሉ ግን መዘናጋት እንዳይኖር ነው ማለት ይሄንን ለማለት ነው መፈልገው። እጅግ እናመሰግናለን አሸናፊ ግርማ በኤምዲስፖርት ላይ ተገኝተ ያለህን የነበረውና ወደፊት የሚሆነውን ነገር እያካፈልከን ትገኛለህ። ወደ ታክቲካሉን እንግባ። አሹ የማላዊ ጨዋታ አይተናል፣ እንደገና ከግብጽ ጋር አይተናል። ምን አይነት የታክቲካል ለውጥ ተደርጎ ነው? አው ቀደም እንዳልኩክ ነው ሁሉ ጊዜ እግር ኳስ ማለት ስተት የበዛበት ስተት ተሰራለ። ስተቱን ያረመ ስተቱን እየቀረፈ የሚመጣ ቡድን ሁሉ ጊዜ አሸናፊ ለሚሆነው ሜዳ። በማላዊ ጨዋታ ዋጋ ያስከፈለን ስተቶች ናቸው። የእግር ኳስ ጨዋታ አንዱ አካል ማንንም ስተትማ ማይሰራ ከሆነ ማንም አሸናፊ አይኖርም። በእግር ኳስ ጨዋታ በራስ ጠንካራ ጎኖች ውስጥ ራሱ የምንም ኳስ ጨዋታ ውድድር ብታይ የዛ ቡድን ጠንካራ ጎኖች ቢኖሩትም በተቃራኒው ግን ቡድን ስተት በግለሰብ ስተቶች ናቸው ጎሎች አብዛኛው 99%ዎቹ ጎል የሚሆን እና በማላዊ ጨዋታ የኛ ስተት ከማላዊዎች በስቶ ስለነበረ ማላዊዎች ሁለት ፔናልቲ ያገኙ ሁለት አገቡ እኛ አንድ ፔናልቲ ያገኘን አንድ አገባን ሁለት ለአንድ ተሸነፈን። ባይ ዘ ዌይ ስተት ማለት ጎልም መሳት ስተት ነው። ሶስት አራት ባዶ ጎል አግኝተ ስተህ እነሱ አንድ አግኝተው ካገቡብህ አንተ የሳትካቸው ኳሶች ታርጌታቸውን አልመጡ ታርጌታቸውን አለማምታታቸው ደግሞ በቃ አንተ ተሳስተሃል ለሚቀጥለው ማሻሻል አለብህ እነኛን ጎሎች ኳሶች ጎል ለማግባት። ስለዚህ የኛ ቡድን ከማላዊው ስተት ተነስተው አርሞ ድክመቶቹን ደፍኖ ጠንካራ ጎሉን አጎልብቶ ግብጽ ላይ ስለመጣን በብዙ ብልጫ በጨዋታ ብልጫ በምን ብልጫ በጎል ሙከራ በብዙ ነገር 3 4 5 ማግባት ነበርብን የዛን ቀን አሸንፈን ወጣና። ስለዚህ ሁሉ ጊዜ እግር ኳስ ጨዋታ ስተትን ማረም የተሻለ ቡድን ያረጋል። ዋው! እና የኛ ቡድን የማላዊን ስተቱን አርሞ ኮቾቹም በጣም ጎበዞች ናቸው ስተታቸው ላይ ሰርተው ጠንካራ ጎናቸውን ሳይለቁ በመምጣታቸው ኢትዮጵያ ግብጽን ከሚነገረው በላይ 100% ብልጫ 5-0 ማሸነፍ የነበረብን ጨዋታ በ2-0 ብቻ ማለቁ እንደውም ግብጾች እድለኞች ናቸው። በጣም ከዚህ ቀደም ኢትዮጵያ እድለኛ ነበር ነጭ አራት በመግባቱ ምናምን ነበር የሚባለው በዚህ ጨዋታ ደግሞ ግብጽ 2-0 ብቻ በመሸነፉ በጣም እድለኞች ናቸው ይዛንከ እና በጣም ኮቹንም ኮች ስታፉንም ተጫዋቾቹንም ስተታቸውን ቀርፈው ጠንካራ ጎናቸው ጨምረው መጥተው ይሄን ጨዋታ በማሸነፋቸው ደስ ይለኛል። ለሚቀጥለው ጨዋታ በማሸነፉ ውስጥም ስተቶች ስላሉ እነኛን ስተቶች እንደገና በማሸነፉ ውስጥም የሚደበቁ ስተቶች አሉ እነኛን ስተቶች እንደገና የበለጠ አጠናክሮ ይሄን ያለንን ያሸናፊነት ስሜትና ያሸነፍንበትን እንቅስቃሴ በይበልጥ ተጠቅሞ የጊኒንም ቡድን እንደዚህ አድርገን ለእንደው እንደገና ደግሞ ኮች ስታፉም ተጫዋቾችን እዛው ተመልሰው እንደገና አፍሪካ ዋንጫ ደግሞ ገብተው የበለጠ ደግሞ በታሪክ ላይ ታሪክ ይሰራሉ የሚል ሙሉ እምነት አለኝ። ብራቮ አሸናፊ ግርማ አባውን ሰዓት ላይ ከኤምዲስፖርት ላይ ሐሳቡን ያካፈለን ይገኛል። አሸናፊ ወደ ታክቲካሉን ገልጸህልናል እጅግ እናመሰግናለን። የሚቀጥለው የጊኒ ጨዋታ እንገምት። ጊኒዎች የሚጫወቱት ከግብጽ ጨዋታ የተለየ ነው የሚሆነው። ጊኒዎችን በ2002 በኢትዮጵያ ቋጠር በቢቂላ ስታዲየም እናቃቸዋለን። ምን አይነት ጨዋታ ኢትዮጵያ ብትጫወት
ጊኒዎችን ለታቆም ምክንያቱም ሁሉን አፍሪካ ሀገር ጫዋች ታቃለ ሀገራት ታቃለ ምን አይነት ኢትዮጵያ በትጫወት እንደው ያንተ ኮች ያንዳንዱ አሁን በአሁን ሰዓት ላይ አንተ በካናዳ ሀገር ላይና በ የቢላይሰንስ ኮች ነህ ኦሬዲ የራስህ ፍሎሶፊ አለ የራስህ ፍሎሶፊ ጨምረ ኢትዮጵያ በምን አይነት በትጫወት የጊኒ ጫዋታ ትወጣለች ብለህ ታስባለህ? አው ያው ምንም ኮ ተደጋጋሚ ነገር ተመሳሳይ ነገር ነው ይዘው የሚመጡት። ስለዚህ ብዙ ጊዜ ትዝ ይለኛል ጊኒን አበበ ቢቂላ ስታዲየም ላይኛ እኔ ለኡመድ ኩሪ ፋይናል ፓስ ሰጥቼው አንድ ለባዶ እየመረናቸው ዝናብ ዘንቦ አራት ለአንድ አሸንፈው ነው በሶስቱ እንኳን ሳገቡብን በሄዲንግ ነው ከክሮስ በሚመጣበት። ስለዚህ ምንም የሚመጡት በዛ በኩል ነው። አሁን ረጃጅም ኳሶች ነው የሚጠቀሙት ከዛ ያየር ኳስ ነው የሚጠቀሙት በሚፈልጉ። ይሄ እኔ እንደ ግል አስተያየት እንትንም ነው በምን አይነት መንገድ በምን አይነት ታክቲክ በምን አይነት ሲስተም በምን አይነት ያጫውት ዘይቤ ማሸነፍ እንደሚችል ደግሞ ቀደም እንዳልኩ የኮች ስታፉ ስራ ነው። እዛ ውስጥ እንትን አለ ግን ብዙ ጊዜ የኛ ችግር ያየር ላይ የሚመጡ ኳሶች ስለሆኑ ያንን ኳሶች ጎል ጋር ከደረሰ በኋላ አይደለም ማስጣል ያለው ክሮስም ያደርጉበትን መስመሮች መስቀል ያ ኳስ ከዛ በትክክል ክሮስ ካልተደረገ ጎል አይሆንም። ስለዚህ ከመነሻው ያንን ኳስ እንዳያደርጉ እዛ ላይ ነው መስራት ያለው። ብዙ ጊዜ በመስመር የሚመጡ ኳሶች ላይ የሚጠቀሙ ከሆነ በመስመር የሚመጡበትን መንገድ በራስ ሲስተም መስጋት መቻል አለበት። ኮርና ደሙ የቆመ ኳስ የሚጠቀሙ ከሆነ ካንተ ከሜዳ ባንተ ሜዳ ውስጥ በ40 ሜትር በ30 ሜትር አካባቢዎች ውስጥ ጥፋት አለ መስራት ነው መጠንቀቅ። የእግር ኮርና የሚወጣ ከሆነ የእጅ ኮርና ለማውጣት መጣር የእግር ኮርና እንዳያገኙ እዛ ላይ መስራት ነው። እኔ አሁን ብሆን እንደዛ ነው ማለት ለምን ስጫወትም ያየሁት ነገር አሁንም የማየው ነገር እኛ ጋር የሚገቡብን ኳሶች ብዙ ጊዜ ከዊንግ የሚመጡ ናቸው። ስለዚህ እነኛ እንትኖች ላይ መስራት ነው። ከዊንግ ደግሞ የሚመጡት ኳሶች ፔናልቲ ጋር ተሻምተው ከደረሱ የመቅጨት የማውጣት አቅሙ የነሱ የተሻለ ስለሆነ የሚሰሩት እዛ ላይ ስለሆነ ከመነሻው መቅጨት ነው። ከመነሻው እዛ ፔናልቲ ውስጥ እንዳይደርሱ ማድረግ ይቻላል እዛ ላይ መስራት ነው። ስለዚህ እዛ ላይ ሰርተን እንትን ካለን በኳስ ቁጥጥር ያው እኛ ከሰፈር ውስጥ ሙሉ እየተጫወተ በጨርቅ ኳስም በምንም ያደገው ነገር ስለሆነ በኳስ ቁጥጥር ፊዚካል ፊትነሱ ቀደም እንዳልኩ ነው። ፊትነሱ ካለ የኳስ ቁጥጥር እኛ የተሻለ ነው ያደግንበት ነገር ስለሆነ ያንን በማስቀጠል አሸናፊ የሚያደርገንን ነገር በማስቀጠል ፊትነሳችንን ከተጠበቀን ኮንዲሽናችንን ከተጠበቀን ኢቨን አሁን በዛ ጨዋታ አቡበከርን አይተው ፊዚካሊ ቀጭን ግን ፊት ነው ኳስ ጎበዝ ነው በጣም ፊት ነው። አማኑኤልም እንደዛው ሽመልስም እንደዛው ግዙፍ አይደሉም ግን ፊቶች ናቸው። እና ያ ነው ፊት መሆንና መወፈር በጣም ልዩነት አላቸው። እና እንደልቡ እንደዛ የሚያደርጋቸው አቡበከር ፊት ስለሆነ ነው አቅም ስላለው ማቆም አልቻሉ። ኳስ ይችላል ፊት ነው። እና እንደዛ እንደዚህ የሆኑ ተጫዋቾችን ማብዛት እንችላለን። ቀደም እንዳልኩ ሰውነት አይተ ብቻ መምረጥ ሳይሆን በቃ
እድል ሰጣቸው እድል ከተሰጠው ማንንም ታምር መስራት ይችላል ብራ ናብበከር እድል ስለተሰጠው እኮ ነው በቃ የኢትዮጵያ አንደኛ አጥቂ የሆነው በዚህ ሰውነቱ እና እድል ነው ያላገኘው ብዙ እድል ያላገኘው ቀደም እንዳልኩ ነው ስንት ተጫዋች ከየሰፈሩ ገና ችሎታው ሳይታይ ሰውነቱ ታይቶ የተባረረ ስንት አቡበከር ሊኖር ይችላል በየሰፈሩና እድሉን ካገኘ እና በትክክል ምን ማድረግ እንዳለበት ከተገነዘበ ከዚህ በላይ ማድረግ ስለሚችሉ የኛ ልጆች ግኒን አይደለም ማንንም ማሸነፍ እንችላለን ግን ቀደም እንዳልኩ ነው ከመነሻው የሚያደርጉትን በመስመር የሚመጡ ከሆነ መነሻውን መዝጋት ነው የሚለብለት አለ በጣም እጅግ እናመሰግናለን በኤምዲ ስፖርት ላይ እንገኛለን አዘጋጅ መስመራዊ ዲሞክራሲ ስፖርት ጀን አድቫይዘር አሸናፊ ግርማ ከኛ ጋር ነው ያለው አሸናፊ ሐሳቡን እቅዱን ወደፊት ኢትዮጵያ እንዴት ቢሆን ይመኛል የሚለውን ይገልጻልን ያለው አሹ በእውነት እጅግ እናመሰግናለን ምንም ሐሳብን ሳሰሰት ከኛ ጋር ነው ያለው እንደው ወደ መጨረሻ ካው እየደረስ ነው አሹ ፍሎሶፊ ደግሜ መለሳለሁ አንድ አሰልጣኝ የራሱ ፍሎሶፊ አለው ለሁሉም አሰልጣኞች ጠይቃቸዋለሁ እንደው ያ አሸናፊ ግርማ አሰልጣኝ አሸናፊ ግርማ ወደፊት የሱ ፍሎሶፊ ምን ይሆን እኔ ዋናው የኔ እንትን ምንድነው ለእግር ኳስ የሚጠቅሙ ነገሮችን ሁሉ ወስዳለሁ ለእግር ኳስ የሚጠቅሙ ነገሮችን ሁሉ ወስዳለሁ እግር ኳስ ደግሞ ማንንም ቡድን ሻምፒዮን የሚያደርገው አሸናፊ የሚያደርገው ግብ አንድ ነገር ለምሳሌ አሁን MD Sport ዳዊት አለ MD Sportን ስትከፍት ስታቋቁም ወይንም አንተ የሆነ ትምህርት ስትጀምር ግብ አለ የት ቦታ ለመድረስ ማለት ስለዚህ ያ ግብ ምንድነው በቃ የመጨረሻው ቦታ ለመድረስ ማለት በእግር ኳስ ጨዋታ ደግሞ ግብ ጥሩ ቲም ሰርተ ምን ለመሆን ነው ሻምፒዮን ለመሆን ጥሩ ቲም ሰርተ ምን ለመሆን ነው አሸናፊ ለመሆን ስለዚህ ግቡ ምንድነው የእግር ኳስ ትልቁ ግብ ጎል ነው ለምሳሌ ሜዳ አለ ሜዳው እንዳለ ሆኖ ሁለቱ ጎሎች ባይኖሩስ አሸናፊውን ትለያል? አይለይም። በምን ትለያል? ባይኖር ኖሮ በኳስ ቅብብል በፖዚሽን ልትለይ ትችላለህ። ራይት። ጎሎቹ ግን ካሉ የሚያገባው አሸናፊ ነው። በትክክል። ኳስ ነው የምትጫወተው። ኳስ መጫወት የሚጠላ የለም። በምን መንገድ ነው ግን ኳስ ጨዋታን ልጆች እንዲጫወቱ የሚወደድ ቲም አሸናፊ ቡድን የምትሰራው ልጆች እንደልባቸው በኮንፊደንስ ኳስ የሚጫወቱት ሜንታሊ ፊዚካሊ ፊት ሲሆኑ ስለዚህ አንድ ስፖርተኛ ፊት የሚያደርገው ምንድነው ፊት የሚያደርገውን ትሬኒንግ ስትሰጠው ነው። ተደጋግሞ። ስለዚህ እኔ አውሮፓ ወጥቻል ተጫወተ። እኔ ባለማሟላት ያጣውትን ነገር ልጄ ኳስ ጎበዝ ከሆነ ልጄ አውሮፓ እንዲጫወት ፈልጋል። ልጄ ስል የሌላውም ልጅ ማለት የኔም ታናናሾች አሁንም ይጫወቱት አውሮፓ እንዲጫወቱ ፈልጋለሁ አውሮፓ ግን ወጥተው ይጫወቱት ፊት ሲሆኑ ችሎታ ምንም ጥርጥር የለኝም ስለዚህ እኔ ብቁ አንድ ስፖርተኛ ብቁ የሚያደርገው ትሬኒንግ
መስራት አለበት ይያምናል በጣም ደስ የሚል ፍሎሶፊ ነው ብቁ የሚያደርገውን ትሬኒንግ መስራት አለበት ይያምናል ከዛ በተረፈ በራስ ሜዳና ከራስ ሜዳ ያሉት አጫዋቶች ሁሉ ጊዜ በራስ ሜዳ ስትጫወት ምንም ችግር የለበትም ግፋቢል አንድ አጥቂ ለአምስት ልታገኝ ትችላለህ ወይ ለስድስት በሰው ሜዳ ግን ስትመጣ ያሉትን ነገሮች ላይ በደም እንዴት መሰራት እንዳለባቸው እንዴት መሄድ እንዳለባቸው ምናምን ብዙ ጊዜ ተቃራኒ ሰው የበዛበት ቦታ ላይ ነው ሚከብድና እነዛ እንትኖች ላይ እንትን ማለት ፈልጋለሁ ከዛ በተረፈ እያንዳንዱ ተጫዋች ብቃቱን አውጥቶ እንዲጫወት ፈቅደለታል ኳሊቲው ለምሳሌ አንተ ያለ ኳሊቲ ቲሙን ሁሉም እግር ኳስ ተጫዋች እንደማይው እንደምረዳ አንድ አይነት ኳሊቲ አይኖረው የተለያየ ኳሊቲ ያለው ተጫዋች አንድ ቡድን ማድረግ ማለት ነው ያ ነው ያሰልጣኙ ችሎታ የሚባል ስለዚህ አንዱ በጣም አሪፍ ፋይናል ፓስ ሰጪ ይሆናል አንዱ ደግሞ በጣም ታጋይ ሊሆን ይችላል አንዱ ደግሞ በጣም ድሪብለር ሊሆን ይችላል አንዱ ደግሞ በጣም ስለዚህ ወደ ልጆቹ መጣህ ጥሩት ይመስራት ማለት ስለዚህ ለ የሁሉ ጊዜ ምን ላልል መሰለ የማንም ሐሳብ ደጋፊ የማንም ሐሳብ ተቋሚ አይደለም ለእግር ኳስ የሚጠቅሙትን ሐሳቦች ባጠቃላይ ወስዳለሁ የሚጠቅሙትን ነገሮች ባጠቃላይ ግን ቀደም እንዳልኩ ነው ግን ከስትሬቺንግ ጀመረ ከሲት አፕ ጀመረ ከፑሽ አፕ ጀመረ ከሁሉ ነገር ጀመረ ፕሮፌሽናል ተጫዋቾችን የሚያደርጉትን ነገር ባጠቃላይ ይደግፋል እና ተጫዋቾች ኢትዮጵያ ውስጥ ብቻ የሚጫወቱበት ትሬኒንግ ብቻ ሳይሆን የሚያስፈልጋቸው አውሮፓ ወጥተው የሚጫወቱበትንም አቅም የሚፈጥርላቸው ትሬኒንግ ያስፈልጋቸዋል የሚልመታ እና በትሬኒንግ አምናለሁ ለለ ዋው አሹ አሳብ የገለስከልን እጅግ በእውነት ከምንፈልገው ከመጠብቀው በላይ ነው እጅግ አመሰግናለሁ ወደ መጨረሻ አካባቢ እየደረስናችሁ በእውነት ለሀገራችን ለኢትዮጵያ እንደ አንድ ተጫውቶ እንዳለፈ ወደፊት አሰልጣኝ በሆነ በምን አይነት ጫወታ ወይ ደግሞ በምን አይነት ሁኔታ ሀገር በምን አይነት ስፖርት በምን አይነት የስፖርት ፋሲሊቲ እንዶ ያንተ ምኞት ለሀገር ምን ይሁን ወደፊት አው እኔ ይኸውልህ ያገሬ ምኞት ምን አለ መሰለህ ግዴታ የመዝሙርና የአሸናፊ ሐሳብ አንድ መሆን የለበት ገባ ያንተ ሐሳብ አንተ የምትከተለው እንደ ኮች ያንተ ሐሳብ ሊኖር ይችላል አሸናፊም የራሱ ሊኖር ይችላል ሚስተር ኤክስም የራሱ ሐሳብ ሊኖር ይችላል ግን አንተን በማጣጣል ያንተን በመተቸት የኔን አንደኛ ለማድረግ መጣር የለብኝ ስራው ነው መመስከር ያለበት ገባ እኛ እኮ ውጭ ላይ አሁን የምታደንቀው ኮች የምታደንቀው ተጫዋች ሊኖር ይችላል የምታደንቀው እኮ ሰርቶ ስላሳየ ስለዚህ የመዝሙርም ይሁን ያሸናፊም ይሁን የሚስተር ኤክስን ስራው ነው ሊናገር የሚገባው እንጂ በቲፎዞ ብቻ መዝሙርን መከትከት አሸናፊን ማንሳት ምናምን የለብን በቃ ስራው ነው መመስከር ያለብን የዛ ሰው ስራው ይናገር በስራው የሚደገፈው ይደገፈው ሌላውን ግን
ያለ ስራው ስም እየሰጠ ለማሸማቀቅ ሩጫው መቆም አለበት። አገራችን ስፖርት እንዲያድግ ከተፈለገ ማንንም ሰው በስራው ልክ መመስገንም መወቀስም ያለበት። እና እኛ ሀገር ያለ ስም እየሰጠ ለማሸማቀቅ ይፈልጋል። ያ ጊዜ መቆም አለበት። አሁን እግር ኳስ በአሁን ሰዓት የሚገርም ጌም ነው። ጌም ማለት የሁለቱ ኮቾች ጌም ነው። በቃ ከሁለቱ ኮቾች ቲሙን በእንቅስቃሴ ያየ ድክመቱን የሚሸፍንና ጠንካራውን ነገር እዛ 90 ደቂቃ ላይ ያይምሮ ጌሙን የበለጠ ነው የሚያሸንፈው። ወደዛ ደርሷል። ከንትርክ ወጥቶ ትልቅ ነገር ለማምጣት ነውና ሁሉም በራሱ ሐሳብ ጠንካራ ነገር ለመስራት ነው እንጂ መጣሪያ አይደለም። የዛን ሰው ሐሳብ እየተቸህ የኔ ብቻ ነው አንደኛ ከሚለው ነገር መውጣት አለበት። እኔ የሚልም ለታለ በቃ አንደኛ በስራ ነው መሆን ያለው። እና እንዲህ አይነት ሚዲያዎች በስራ ልክ ነው ማድነቅም መተቸትም ያለባቸው። ትችት ደግሞ መልመድ አለበት። ሁሌ እየተሳሳትክም የሚያሞግስ እሱንም መስማት የለብን። ትክክ በሰራው ልክ መሞገስ፣ ስትሳሳት ደግሞ መተቸት መልመድ አለብን የሚል እምነት አለኝ። ሁላችንም በእግር ኳስ ለኢትዮጵያ እግር ኳስ እድገት መጨቃጨቅ እንጂ መጣላት የለብንም። በትክክል መጨቃጨቅ አለብን። በመጨቃጨቅ ውስጥ የሐሳብ ልዩነት ይኖራል። መጣላት ግን የለብን። ለምን? አንድ ፖይንት ይመጣል። ምንጨቃጨቀው ለኢትዮጵያ እግር ኳስ እድገት ስለሆነ ነው። በትክክል ወደ አንድ መንገድ ስለምንመጣ መጨቃጨቅ ይኖራል ግን መጣላት የለብን። በትክክል በጣም ሐሳብ ገዢ ሐሳብ ነው። አሸናፊ ግርማ፣ አዎ፣ በሐሳብ ልዩነት መኖር ይቻላል ያለጸ በትክክል። ስለዚህ ይሄንን ነገር ነው ማለት የምፈልገውና ሁላችንም በግድ አንድ እንሁን የሚባል ነገር የለም። ያው ዓለም ላይ የሚያለው ኮች እንኳን እንዳደረ በትክክል ግን በሐሳብ ልዩነት ተግባብቶ ይኖራል። ሲያሸንፈው በቃ በጣም አድንቆ ስሞ አቅፎ ይሄዳል። አጥይ ወደዛ መንገድ ነው መምጣት ያለብን። እና በድል በመናምን የሚባል ነገር መቆም አለበት። በቃ በለቱ በልጦሃል ተሸንፈሃል። በትክክል በድል የሚባል ነገር የለም። በእውነት ትልቅ ሐሳብ ያካፈልኩናሹ ምንድነው ወደ አንዱ ፖይንት ለመጣል የፈለኩት ቡድኖች ብዙ ጊዜ ኢትዮጵያ ሲሸነፉ 500 ጊዜ ተቀባብለን ነበር። መቀባበል ብቻ በራስ ሜዳ ላይ አሸናፊ ያደርጋል? ምክንያቱም ጎል ገባም እኮ ቀደም ያልኩህ እኮ ቀደም እኮ የሰጠው ምሳሌ እኮ እሱ ነው። በራስ ሜዳ ላይ የምትቀባበለው ቅብብል ያን ቡድን ለመሳብ ሊሆን ይችላል። ካልመጣስ? ለምሳሌ ያ ቡድን እኩል ይበቃኛል፣ ውጤቱ እኩል ለሱ በቂው ሊሆን ይችላል። ባይመጣስ? አንድ ሰው ብቻ ቢልክ እኮ በራስ ሜዳ ላይ ቀደም እንዳልኩ ነው 8-1 ልትቀባበል ትችላለህ። ትርጉም የለው። ትርጉም ያለው ነገር በራስ ሜዳ ላይ ከተቀባበልክ ጥሩ ነው። ትርጉም ለሌለው ነገር ከሆነ ምንም ጥቅም የለው። ለምሳሌ ራስ ሜዳ ላይ ስትቀባበል አሁን በእኔ በመረጥ ያ ቡድን ወደ አንተ እንዲመጣል ከዛ የተቀባበልክ ለመግባት የማይመጣ ከሆነ ግን ግዴታ ተቃራኒ ቡድን ሜዳ ውስጥ ገብተህ መቀባበል መቻል አለብህ። ፕላን ቢ ፕላን ሲ እንዲኖር ይፈልጋል። አዎ። ከዛ በተረፈ ደግሞ ቀደም እንዳልኩህ ያንን ነገር ደግሞ እንደ ኮቹ ነው። ኮቹ ትሬኒንግ ላይ ተቃራኒ ሜዳ ውስጥ እንዴት ገብተን መቀባበል እንዳለብን እንዴት መግባት እንዳለብን ምናምን
የሚያሰራው ራሱ ነው ያንን ነገር ተዘጋጅቶ መንጣት ያለበት እንደኔ ግን እኔ ለምሳሌ አሁን አንዳንዱ ሰው ለምሳሌ ምን ይላል መሰለ በጣም ያንተን ኳሊቲ ወይንም ያንተን ተሰጦ አለማድነቅ ሲፈልግ እሱ ከምን ዝም ብሎ ኳስ ነው የሚጠልዘው ሲል አብዛኛው ደግሞ አንዳንዱ ሰው ደግሞ ስለ ኳስ እውቀት ደግሞ የሌለው ሰው እሱ ከዝም ብሎ ነው የሚጠልዘው ይላል። በእግር ኳስ ጨዋታ ግን ምን እንደሆነ ታውቃለህ? ከባዱ ነገር ከብዙ ተከላካዮች መሃል ላንተ ልጅ ፋይናል ፓስ መስጠት። በጣም ቀላሉ ነገር ደግሞ አንድ ተጫዋች ጋር 8 ሆነ መቀባበል ተረገዝ ምናምን መምታት በጣም ቀላል። ከአምስት ጥቁር ተከላካዮች መሃል ግን ላንተ ልጅ አክሮሲ ክሮስ አርገህለት ጎል ማግባት ማለት በጣም ተአምር ተሰጦ ማለት ያን። እኔ ለምሳሌ እንደዛ አይነት ተሰጦ ያለውን ተጫዋች ባገኝ ማለት 100 ጊዜ እድል ሰጥዋል። 100 ጊዜ ቢሳሳት በአንዷ ፓስ አሸናፊ እንደሚያደርገኝ አቃል። ሁሉ ጊዜ ወደ ሰርድ ፋይናል የሚደርስ ተጫዋች። ፔሬድ ያ ነው ትልቁ ተሰጦ። እንጂ ያልኩ ነው በጣም ቀላሉ ነገር አልኩኩ በጣም ቀላሉ ነገር አጭር ኳስ መቀባበል። በጣም ከባዱ ነገር ደግሞ የውነቴ ነበር እግረ የኛ ሰው የሚበለጥበት ነገር ስለማያምን ማጣጣል ስለሚሆን እኔ ነኝ ያለ ሰው እኔ ሁለቴ ከመሃል ሜዳ ጎል አግብቻለሁ። ያድርገው ከቻለ ከባድ ነገር ነው ግን ተሰጦ ነው። በትክክል ተሰጦህን ደግሞ ማሳየት አለብህ ለተመልካች። አሲስት ቢቆጠር እኔ በጌም ውስጥ ከኛ ሜዳ 6-7 ፋይናል ፓስ ልሰጥ ይችላል። ያንን ተሰጦዬን ግን ኮቼን ለማስደሰት ወይንም ሚስተር ኤክስን ለማስደሰት አልደብቀው። ስለ ተመልካቹ ያንን ነገር ባቆም አሸናፊ ብቃት ወረደ ነው የሚለው የሚያቀህ በዛ ተሰጦ ስለሆነ። ስለዚህ ከባዱ ነገር እየነገርኩክ ነው ከባዱ ነገር ከአራት አፍሪካ ተከላካዮች ላንተ ሊሰጠ ጎል እንዳይገባ ማድረግ። ዋው ያንን ያለው እንደዛ አይነት ብቃት ያለውን ተጫዋች እኔ እጁን ስሜ ነው የበለጠ ድልም ሰጠው እና የኔ በተለይ እኔ ቀድሚያ መሰጠው ለእንደዚህ አይነት ተጫዋቾች ወልግዜ ፎርዋርድ ሜድ በዛንም አምነው ነው ማለት ኳስ ይጫዋታል ግን ፎርዋርድ ሚሄድ ቲም ነው ደስ የሚለኝ። ብራቮ ጥሩ ፍሎሶፊ ነው። አሸናፊ ግርማ በእውነት መታከፍለን የወደፊት ራይ እቅድ ሁሉ በዚህ ሐሳብ ልጆች አካዳሚስ ያሉት አድጎ ዓለም ላይ ጥሩ ተጫዋች የሚሆኑ ተስፋ እናረጋለን። በእውነት አሸናፊ ተስፋ የሚጣልብክ ጥሩ ራይ ያለክ ወደፊት የሚነበረ አሁንም በአሰልጣኝነቱ ትልቅ ቦታ መደርስነና እግዚአብሔር ስኬትህን ሐሳብህን እንዲያሳካልህ በኤምዲስፖርትና በኢትዮጵያ ህዝብ ስም እላለሁ። ከኤምዲስፖርት ላይ ስለተገኘና ሐሳብህን ስላካፈልከን እጅግ ደስ ይለናል። አሸናፊ እንደው ቀረ የምትለው እና እንደው መግለጽ ፈልጋለሁ የምትለው እንደው ሰዓት ገደበን ምን ትላለህ? በዚህ ሰዓት ላይ በካናዳም በአሜሪካም እኩለ ሌሊት ነው። አንተንም መረበሽ ነው ህዝብ ላይ በእውነት ቀረ የምትለው ሐሳብ ምን ይሁን? አው ያው እምናወራው ስለ እግር ኳስ ነው እምናወራው ስለ ሀገራችን ነው እና እኔ በኢትዮጵያ እግር ኳስ ውስጥ ላሰለጥኑኛ አሰልጣኞች ሁላ ክብር እሰጣለሁ አከብራለሁ። እያንዳንዱ ቀደም እንዳልኩ ነው አይደለም ለአሰልጣኞች ከሰፈር ጀምሮ አብረው እየተጫወቱ ተጫዋቾች ከኔ ጋር በመሆናቸው ነው የነበረኝን ስም ያገኘሁት። ለኮቾቹም እንደዛው
ቀደም እንዳልኩ በሐሳብ ልዩነት መጨቃጨቅ እንጂ የከረረ ጸብ ውስጥ መግባት የለባቸው። የሁሉ መተባበር ነው ግርኳሳችንን የሚያሳድገው። ስለዚህ ሁሉ ባለው አቅም በውይይት ቢያምን ደስ ይለኛል። በውይይት ብናምን ደስ ይለኛል። በመነጋገር ብናምን ደስ ይለኛል። ከዛ በተረፈ ደግሞ ተጫዋች እስቲ ሞክ ይሄ ተጫዋች አሪፍ ነው እስቲ ሞክረው ነው እንጂ ያዘው አይባል። ስለዚህ ሞክሮት ኮቹ ለሱ ፍልስፍና ለሱ ቡድን የማይመጥን ከሆነ ድክመቱን ነግሮት ይሄን ማሻሻል አለበት። ይሄ ካንተ ቦታ ያለው ልጅ በዚህ ይሻላል የሚሉ ነገሮች ቢለመዱ እና በር ከመዝጋት በር ከፍተ ነገሮችን ብታይ አማራጭ ምኖራል። ካስር አንድ ደሞ ጥሩ ተጫዋች የሚጠቅም ልታገኝ ትችላለህ። እና ተጫዋቾችን መሞከሩ ቢለመድ ጥሩ ነው የሚል እምነት አለኝ። በተረፈ ደግሜ MD ስፖርት ዋና አዘጋጅና ተዳዊትን አመሰግናለሁ። እንግዲህ ያው ብዙ ጊዜ እንገናኛለን የሚል እምነት አለኝ። አሁንም ለጨዋታ ኢትዮ ስታርን ይዤ ሜሪላንድ ስለመመጣ በአካል እንገናኛለን። የኢትዮ ስታርም ኮች ነኝ። ከቶሮንቶ እንመጣለን፣ እዛም እንገናኛለን፣ በደንብ እናወራለን። እንግዲህ ያው የመጨረሻው መልእክቴ ምንድነው? እግዚአብሔር አገራችን ኢትዮጵያን ሰላማን ያምጣልን። እኔ በድሜ እኔ ራሱ በየክልሉ ሲሄድ በጣም ነው ህዝብ የሚወደኝ። ሆቴል ድረስ ነው ቆቆ አርገው እየጨፈሩ የሚወስዱ እና እንደዛም ያደርጉኝ። የትም ክልል ሲሄድ እንደዛም ያደርጉኝ የኢትዮጵያን ባንዲራ አርጌ ስለተጫወቱ አደረከን እንጂ አያቆኝም። ጎረቤታቸው አይደለም ወይ ዘሬን ጠይቀው አይደለም ወይ ዘመዳቸው አይደለም። በቃ ኢትዮጵያዊ ስለሆንኩና የኢትዮጵያን ባንዲራ ለብሼ አርጀንቲናም ስላዩኝ ሴካፋ ዋንጫ ላይም 3 የሰበላ በተከታታይ ብሔራዊ ቡድን ስለሚያዩኝ ነው ያንን ክብር የሚሰጡኝና ያንን የኢትዮጵያ ፍቅር እግዚአብሔር መልሶ ያምጣልን የሚል እምነት አለኝና እግዚአብሔር ድንግል ማርያም ሀገራችንን ፍቅሯን የህዝቡን ይመልሱልን የሚል እምነት አለኝ። በጣም አመሰግናለሁ። እግዚአብሔር እድሜና ጤናውን ይስጠንላችሁንም ከልብ በጣም አመሰግናለሁ። አሹ እጅግ አመሰግናለሁ። በአሰልጣኝነት ዘመንክ ዘመን እንዲባረክልክ በኢትዮጵያ ህዝብ ስምና በኤሚዲ ስፖርትስም እላለሁ። ኢትዮስታርን ጥሩ የዋንጫ ተፋካሪና ዋንጫ ይዘው ወደ ካናዳን ለምትመለስ ባለሙሉ እምነት ነኝ። ለኢትዮስታር በሙሉ ተጫዋቾችና ስታፎች በሙሉ መልካም እድል በልልኝ። እርግጠኛ ነኝ ሴፌኔ ላይ በአካል እንገናኛለን። ሁሉ ሰዓት እንሰተ በዚህ ሰዓት ኩለሊት ነውና ግዜህን ታሰስ በድካም ላይ ያለው ነው። ሳት ሐሳብህን ሁሉ ገልጸህልናል። አሸናፊ ዘመን ይባረክ። ሁሉ ግዜም ተሸንፋለህ። እግዚአብሔር ይመስገን። አሜን አሜን አሜን። ሰላም ነው ልጅ። አሜን። ሰላም ለአሸናፊ።